عندن مغلل ينيا علاما ايدل مسرته دينغايو بروميست هونو اند تتالا ارغان يزن كن براكتيكالي مريل لا اهم بالكون بروسيجر استونن بيناينا امستون يسجد ودقبلاچين يتملس انيا حلال ارغنو يبلا هولو مسلم نو بلو مسفرتون ياسقمطوت نبياچين صلى الله عليه وسلم بتكاسن بفتحي لنا تفردولن افزازمو اسكاون درس بجانجل ياسقبا الچاله اني طالقا غبنتين سياواغز ينبره باهل ياسين يميكنباو علما اقف ستاندارد نتبقى ب 15 هكتار مريت يالفال تبلو ديزاين تزغايتولت بروجكت تقرصولت يتم يهون يتم مرچا فتاوي ماون عالبت اسلمنا گودای كايجنسينت وتو ودا علما اقف اوقنا ياغنيبت كلي صوفيا كلي سلفيا كلي من التسيو السلام عليكم ورحمه الله وبركاته يتوددعچونا يتكبرعچو بيالاچو بتاكبروتاوي سلامتاچين يدرساچو انغدي زاري مننگنيو بماكلاوي كلل ايتيوبيا بهاديا زون بهوسانا ከተማ ጎፈር ሜዳ ነው እዚህ የተገኘንበት ምክንያት የሀዲያ እስልምና ጉዳዮች ምክር ቤት የመስረታ ጉባኤውን ጠቅላላ ጉባኤውን ዛሬ ያደርጋል ይህንን በማስመልከት ከ የኢትዮጵያ መጅሊስ ፕሬዝዳንት ዶክተር ሸያጅ ኢብራሂም ቱፋን ጨምሮ እንዲሁም ሌሎች ትልልቅ የተከበሩ እንግዶች ይገባሉ እነሱን ለመቀበል እዚህ ጎፈር ሜዳ ተገኝተናል በእያንዳንዱ ሂደት ወይም ደግሞ በየፕሮግራሙ ያለውን ሂደት እየተከታተልን ንግር በግር ወደናንተ የምናደርሱናል እስከ ፕሮግራማችን ፍጻሜ አብራችሁን ተሆኑ ዘንድ ባክብሮት ጋበዘን አብራችሁን ሆኑ በቅድሚያ የመቻቻል የአንድነት የመከባበር የመፈቃቀር ተምሳሌት ወደ ሆነችው የተላዩ በህሩይ ረሰቦች በጋራ የሚኖርባት የማይከላይ ኢትዮጵያ ሪሳ ከተማ ወዲ ሆነችው ወዲ ሆሳና ከተማ እንኳን በደህና መጣችሁ እንግዲህ አሁን ይሄን ፕሮግራም ወደናንተ ለማድረስ እዚህ የተዘጋጀን ባለንበት የሄሊኮፕተር ድምጽ ሰምተናል አሁን እንግዶቻችን እየደረሱ ነው መኪኖች ቦታ ቦታቸውን እንዲሁም ደግሞ እንግዶቹን ለመቀበል ሁሉም የጸጥታ አካላት ሁሉም አካላት በመተባበር አሁን እንደምትመለከቱት ይሄው ሄሊኮፕተሯ የተጠጋች ነው ወደዚህ ከጥቂት ደቂቃዎች ማለት ይችላል ከሰከንዶች በኋላ እዚህ ታርፋለች ብለን እንጠብቃለን ይሄው እንደምትመለከቱት አሁን እዚህ እንግዶቹን ይዞ ሄሊኮፕተሯ ወደዚህ ሆሳና ከተማ ገብታለች እዚህ ጎፈር ሜዳ ታርፋለች ብለን እንጠብቃለን እንግዶችን ቦታ ቦታቸውን እያያዙ ነው እንደምን አላችሁ በድጋሚ ተወደዳችሁ አሁን የሼክ ሀጂ ኢብራሂም ቱፋ ዶክተር ሼክ ሀጂ ኢብራሂም ቱፋን ይዞ የገባው ሄሊኮፕተር በሰላም አርፏል እነሱንም ለመቀበል እንግዶች እዚህ ትልልቅ ሰዎች ከአጠገቤ እንደምትመለከቷቸው እዚህ ጋር አቀባበል ለማድረግ ዝግጅት እያደረጉ ይገኛሉ ከጥቂት ደቂቃዎች በኋላ ከሄሊኮፕተሩ በሳቸው የሚመራሉ በጋራ በመሆን ይወጣል ተብሎ ይጠበቃል ይህንንም ዛሬ ሀዲያ ታሪካዊ መስራች ጉባኤውን ያደርጋል የሀዲያ እስልምና ጉዳዮች ይህንን ሁነት ደግሞ ግር በግር ወደናንተ አሁንም የምናደርሱናል ፕሮግራማችን እስከሚጠናቀቅ ድረስ ያለው ሁነት ወደናንተ የምናደርሱናል እስከ ፕሮግራማችን ፍጻሜ አሁንም ተከታተሉን አብራችሁን ሁኑ እንግዲህ እንደተመለከታችሁ ሄሊኮፕተሯ በሰላም አልፋለች በክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የሚመራው የልዑክ ቡድን ከአዲስ አበባ ወደ ሆሳና ጎፈር ሜዳ በሰላም ገብቷል እንግዶችን የሚቀበሉ የሀገር ሽማግሌዎች ታዋቂ ሰዎች የክልሉ እስልምና ጉዳዮች ጨምሮ የማዕከላዊ ኢትዮጵያ ክልልን ማለት ነው ሼክ መሐመድ ከሊልና በሳቸው የሚመሩ ልዑኮችም የሀገር ሽማግሌዎችና የአማራ አካላት ዚ ጎፈር ሜዳ ሆነው የመጣውን ልዑክ አቀባበል አድርጓሉ አሁን ወደ ተዘጋጀበት ስፍራ የምናመራ ይሆናል እዛ ያለውን ሁነት ደግሞ ወደና ለናንተ የምናደርስ ይሆናል አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ
እንግዲህ አሁን እንግዶችን ይዘን ወደ ዝግጅት ወደ ሚካኤልበት ወደ ባህል አዳራሽ ያመራን እንገኛለን መንገዱ ላይ ያው ይሄንን ምስል ለማያዝ ትንሽ አስቸጋሪ ቢሆንም ያለው ያዛርግ ያዛርግ የሞከረ ነው የተወደዳችሁ አሁንም እንግዶች እኮ ገና ናቸው በግር ወደ እናንተ ናቸው አሁንም አብራችሁን ነው ሆሳና ከተማን ብዙ ጊዜ በተለያዩ ስራዎች በተደጋጋሚ የመጣን ቢሆንም ከተማዋ በዚህ ያክል ዲፕ ገብተን የመመልከቱ ድል አልነበረንም ስቲል የተጓዝን ነው ከተማዋ ግን አላለቀችም በጣም የሚገርም ነው ከተማዋ እጅግ ሰፊ መሆኗን ጭምር ለመታዘብ የቻልንበት ሁኔታ አለ እንግዲህ አሁን ወደ ኑር መስጂድ ያመራን ነው የምንገኘው አሁን ኑር መስጂድ አቅራቢያ አካባቢ እንደሆንን ባልደረቦቼ እየጠቆሙኝ ነው ከጥቂት ደቂቃዎች በኋላ እዚ መዳረሻችንን አድርገን እዚ የሚኖረንን ጉብኝት ካጠቃለልን በኋላ ደግሞ ወደ ሀዲያ ባህል አዳራሽ የምናመራ ይሆናል የኑር መስጂድ እዚ በሀዲያ ዞን ቦሳና ከተማ በመገንባት ላይ እንደምትመለከቱት የሚገኝ መስጂድ ነው ይሄንን መስጂድ ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ መጅሊስ ፕሬዝዳንት እና እንዲሁም ተቀዳሚ ምክትላቸው ሼህ አብዱል ከሪምን ጨምሮ እንዲሁም ሌሎች ልዑክ አባላት በጋራ በመሆኑ ጉብኝት ያደርጋሉ የማዕከላዊ ኢትዮጵያ ክልል ፕሬዝዳንት ሼህ መሐመድ ከሊልን ጨምሮ እንዲሁም ምክትል ማነው ጸሐፊያቸው ሁንም ጨምሮ ይሄንን መስጂድ ጉብኝት ያደርጉና ከዚህ መስጂድ ጉብኝት በኋላ በቀጥታ ወደ ሀዲያ ባህል አዳራሽ በማምራት የሀዲያ እስልምና ጉዳዮች ምክር ቤት መስራች ጉባኤ ይካሄዳል ከዚህ ጉባኤም የተለያዩ ውሳኔዎች ተላልፈዋል ተብሎ ይተበቃል ተከተሉኝ አብራችሁኛው ነው يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون وأما الذين ابيضت وجوههم ففي رحمة الله هم فيها خالدون تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون وأما الذين ابيضت وجوههم ففي رحمة الله هم فيها خالدون تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين صدق الله العظيم ودي كبرانا كبرات اغراچنن ايتوبيان كغطمات
የተላዩ ችግሮች ለመታደግ በአዲስ የለውጥ ጉዞ ብልጽግናዋንና ሰላሟን ለማረጋገጥ በሚደረገው ትግል ሁሉም ዜጋ በተደራጀ መልኩ የየራሱን የዜግነት ድርሻ ማበርከት እንደሚጠበቅበት ይታመናል። በዚህ መሰረት በአገራችን ካሉት የእምነት ተቋማት አንዱ የሆነው የእስልምና ሃይማኖትም ይህንን የለውጥ ጉዞ በመከተል ሃይማኖታዊ ስርዓቱና ህገ ደንቡ በሚፈቅደው መሰረት በአዲስ መዋቅራዊ አደረጃጀት ራሱን አደራጅቶ በአገሪቱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ውስጥ ጉልህ ሚና እየተጫወተ ይገኛል። በመሆኑ ዛሬ ይህ የምናካሄደው ዞናዊ የእስልምና ጉዳዮች ምክር ቤት መመስረቻ ጉባኤም ብዙ ፈተናዎችን በማለፍ ይህንኑ በሚያረጋግጥ ቀን ላይ ይገኛል። በዚሁ ጉባኤ በሀዲያ ስም የሚገነባው ዓለም አቀፍ ስታንዳርዱን የጠበቀ በ15 ሄክታር መሬት ያልፋል ተብሎ ዲዛይን ተዘጋጅቶለት ፕሮጀክት ተቀርጾለት መስጂድና እስላማዊ ማዕከል የዞንና የሆሳና ከተማ መጅሊስ ጽህፈት ቤቶች ግንባታ መሰረተ ድንጋይ የማስቀመጥ ስነ ስርዓት እንደሚከናወን የሚጠበቅ ሆኖ ይሄ ጉባኤ በዚህ ዕለት የሚካሄድ መሆኑም ጉባኤውን ልዩና ታሪካዊ ያደርገዋል። ይህን ታላቅና ታሪካዊ ጉባኤ የተሳካ እንዲሆን ከኢትዮጵያ እስልምና ጉዳዮች ምክር ቤት ጀምሮ እስከ ታችኛው የአስተዳደር እርከን ወረዳና ከተማ አስተዳደር ድረስ የሚገኙ የሃይማኖቱ መሪዎችና ኃላፊዎች፣ በተለያዩ አካባቢ የሚኖሩ የዞናችን ተወላጆች እና ሙስሊሙ ሕዝባችን እንዲሁም በየደረጃው የሚገኙ የመንግስት ኃላፊዎችና ባለሙያዎች ላበረከቱት ከፍተኛ ድጋፍና አስተዋጽኦ በራሴና በዞኑ እምነት ተከታዮች ስም ከልብ አመሰግናለሁ። በተለይም ብዙ ሀገራዊና ሃይማኖታዊ ተደራራቢ የስራ ጫና ባለበት አሁን ባለንበት በዚህ ወቅት ይህን ህዝብ በማክበር ትልቅ ክብርና ቦታ በመስጠት ለዚህ ህዝብ በዚህ ታሪካዊ ጉባኤ የተገኙልን የፌዴራልንና የክልል እንግዶቻችንን የጉባኤ ታዳሚዎች አንድ ጊዜ ባላችሁበት ከመቀመጫችሁ ብድግ ብላችሁ ምስጋናችሁን በጭብጨባ እንድትገልጹልን ይጠይቃለሁ። አመሰግናለሁ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم زاري يهديا تلك قنات بلن من نزات قنات بزاري وكان الحمد لله إزي وتشي تنش እንኳን ደህና መጣችሁ የሚል መልእክት ለማስተላለፍ እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። የተከበሩ ዶክተር ሀጂ ኢብራሂም ቱፋ፣ የተከበሩ ምክትል ፕሬዝዳንት፣ የተከበሩ ሀጂ ሱልጣን ኤባ የአዲስ አበባ መጅሊስ፣ የተከበሩ ዶክተር ጂናን የእስልምና ጉዳይ ከፍተኛ ምክር ቤት የዑለማዎች ሰብሳቢ፣ የተከበራችሁ ከፌዴራል የመጣችሁ እንግዳዎች፣ የተከበራችሁ ከክልል የመጣችሁ የክብር እንግዳዎች፣ የተከበራችሁ የመንግስት የክልልና የዞን ኃላፊዎች፣ ሁላችሁም ዛሬ የተከበራችሁ የአገር ሽማግሌዎች፣ የተከበራችሁ እንደውም የሌሎች እምነት ተከታዮች፣ ዛሬ በዓላችንን ለማክበር ከእናንተ ጎን ይሆናለሁ ብላችሁ የቀረባችሁ ብዙ ሰዎች ትታኛላችሁ። ይሄ በጣም እጅግ አድርገን እናመሰግናለን። የተከበራችሁ የክብር እንግዳዎች፣
የተከበራችሁ የክብር እንግዳዎች እኛ ዛሬ እችን ቦታ ለመድረስ እችን ቀን ለመድረስ ብዙ ልፋትና ድካም ደርሷል። ሆኖም ይህ ጉባኤ ከላይ እስከ ጫፍ ድረስ መሰረቱን የተከለ እስልምና ጉዳይ ከኤጀንሲነት ወጥቶ ወደ ዓለም አቀፍ ዕውቅና ያገኘበት ሁላችንም በዚሁ ጊዜ ቀዳሚ ሆናችሁ የሀዲያ ዞን ደግሞ ይህን እንግዳ ለመቀበል ያበቃችሁ አላህ አልሐምዱሊላህ። እንግዳውን በመቀበል ቅድማውን ድርሻ ይዛችኋል። እንግዳውን መቀበል ብቻ አይደለም፣ ሰላምንም ጭምር መቀበል ነው። ይህ እስልምና ጉዳይ የለውጡ መንግስት ባመቻቸው የለውጡ መንግስት አመቻችቶ ባመጣልን መንገድ ሰላማችንን ለማስፈን አንድነታችንን ለማብሰር የሀገር ሰላምን ለማስጠበቅ እስልምና እስላም ብቻ የሚለውን ይዞ ጎኖሽ ወጎኖ ጎኖሽ የሌለው እስልምና ጉዳይ ነው። ክብር ለሐጂ ኢብራሂም ቱፋ። ስለዚህ ይሄንን እድል ተጠቅመን ለሀገራችን ሰላም ለዲናችን ሰላም በመወያየት በመመካከር መንግስትንም እያወክነ ከመሄድ ለመንግስትም ድጋፍ በመሆን እያንዳንዳችን ሁላችንም ለዚህ ተባባሪ እንዲሆን በአክብሮት እጠይቃለሁ። በሌላ በኩል ደቡብ ማዕከላዊ ኢትዮጵያ ብዙ የእምነት ባለቤት ነው። ብዙ የእምነቶች ባለቤት ሆኖ ግን ተጠቃሚ አይደለም። በሰላም ዙሪያ ተመካክሮ የራሱን ሃይማኖት እንዳለ ሆኖ ተጠብቆ እንደዚሁ መድረክ አመቻችቶ ተወያይቶ የሀገራችን ሰላም ለመጠበቅ ሚና መጫወት ላይ ይጎለናል። ስለዚህ ዛሬ ደግሞ ተስፋ ሰጪ እንደዚሁ ተሰባስበን እንደዚሁ ተመካክረን የሀገራችንን ሰላም የሀገራችንን አንድነት የእምነታችን የሁሉም እምነት አንድነታችን ጠብቀን የውስጣችን እምነት በውስጣችን ይዘን አገራችን ወደፊት ለመገስገስ እንድናበቃ በጣም ተስፋ ሰጪ ጉባኤ ስለሆነ እጅግ አድርጌ አመሰግናለሁ። በመጨረሻም ይህን በሙሉ ጥሪ የተደረገላችሁ ጥሪያችሁን አክብራችሁ ሌሎችም ደግሞ እንግዳ ይቀበላለሁ ብላችሁ የመጣችሁን እጅግ አድርጌ አመሰግናለሁ። አልሐምዱሊላህ። በጣም ታምራላችሁ። ከፊት ለፊት ስለተቀመጥኩ በደንብ አላየኋችሁም። መልእክትን ሳስተላልፍ አስተዋቂው እንደገለጹትም የሶስት ሰው ተልእኮ ይዤ ነው እዚህ ዛሬ የመጣሁት። አንዱ የክቡር የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር የአቶ እንደሻው ጣሰውን፣ ሁለተኛ ውክልናዬ የተከበሩ የሀዲያ ዞን ዋና አስተዳዳሪ ክቡር አቶ አብርሃም መጫ፣ ሶስተኛ የራሴን የተመስገን ካሳን የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ቢሮ ኃላፊን። ሶስት ሰው ሆኜ ነው የመጣሁት። በጣም ደስ አይልም? እሺ፣ ክቡር ዶክተር ሼህ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበራችሁ በየእርከኑ ከፌዴራል ከክልል ከዞን የመጣችሁ ከአዲስ አበባ ከተማ አስተዳደር የመጣችሁ የእስልምና ምክር ቤት ኃላፊዎች ወይም ስራ አስፈጻሚዎች፣ የተከበራችሁ ከተለያየ የሀገሪቱ ክፍል ጥሪ የተደረጋችሁ እንግዶች፣ ክብራትና ክብራን፣ በቅድሚያ የመቻቻል የአንድነት የመከባበር የመፈቃቀር ተምሳሌት ወደ ሆነችው የተለያዩ ብሔር ብሔረሰቦች በጋራ የሚኖሩባት የማዕከላዊ ኢትዮጵያ ርዕሰ ከተማ ወደ ሆነችው ወደ ሆሳና ከተማ እንኳን በደህና መጣችሁ። በማዕከላዊ ኢትዮጵያ እስልምና ምክር ቤት የሀዲያ እስልምና ምክር ቤት ምስረታ የሀዲያ ብሔር እስልምና ታሪክ የሚዘክር
የማይካል ግንባታ የመሰረት ድንጋይ ለመጣል ሐሳብ በሚንላውጥበት በዚህ ትልቅ መድረክ ተገኝቼ መልእክት እንዲያስተላልፍ እድል በማገኘተ የተሰማኝ ልባዊ ደስታ ለመግለጽ ይወዳለሁ። ሀገራችን ኢትዮጵያ በርካታ የብሔር ብሔረሰቦች መኖሪያና የበርካታ ሃይማኖታዊ እምነቶች ባለቤት መሆኗ ይታወቃል። በዚህም ሁሉ ኢትዮጵያን በፈለጉበት ያለማንም ጣልቃ ገብነት ዜጎች የፈለጉትን እምነት ከስፍራ ስፍራ በመዛወር ጭምር በሁሉም የሀገሪቱ ክፍሎች የግል እምነታቸውን በነጻነት እንዲገልጹና እንዲያንጸባርቁ ህገ መንግስታዊ ማዕቀፍ በማበጀት የሃይማኖት ነጻነትና የሃይማኖት እኩልነት በማረጋገጥ ረገድ ቀዳሚ ሀገር ናት ማለት ይቻላል። በዚህም ሁሉ ሃይማኖቶች ተከባብረውና ተቻችለው እንዲኖሩ ያሳየና ያረጋገጠ ነው። በዚህ ረገድ የእምነት ተቋማት ሰላምን በመስበክ የህዝባችንን አንድነት በማረጋገጥ ረገድ ያለው አብራኮት ከፍተኛ ከመሆኑን ባሻገር ሰላም እሴትን በመገንባት እንዲሁም አብሮነትንና አንድነትን በማጠናከር የህዝባችንን የጋራ እሴቶች በማስቀጠል በኩል አይነተኛ ድርሻ እየተጫወቱ ይገኛሉ። ይሄ ቤተ እምነት ደግሞ ከፍተኛ ድርሻ ያለው መሆኑን ይታወቃል። ለዚህም የመልካም እሴቶች መገለጫ የሆኑት ሃይማኖታዊ አስተምሮቶች በህብረተሰቡ ዘንድ ይበልጥ ሰርጸው እንዲገነቡ በማድረግ በኩል የሃይማኖት ተቋማት የጀመሩት እንቅስቃሴ ተጠናክሮ እንዲቀጥል እንደሚገባ እየገለጽኩ የክልላችን መንግስት ሰላምን በሁሉም የክልሉ አካባቢዎች ለማረጋጋት ሁላ ቀፍ ጥረት እያደረገ የሚገኝ ሲሆን ይህ ዛሬ ለሚደረገው አይነተኛ መሰል ዝግጅት ልዩ ትኩረት በመስጣትና ያለምንም የጸጥታ ችግር በሰላም እንዲጠናቀቅ አስፈላጊ ሁሉ ቅድመ ዝግጅት ስራዎች ሲሰራ የቆየ መሆኑን እየገለጽኩ በቀጣይም ሊደረጉ ለሚገባቸው ድጋፎች ቁርጠኛ መሆናችንን መግለጽ ይወዳለሁ። በመጨረሻ የክልላችን መንግስት በሁሉም ዘርፍ ተመራጭና የሰላም ተምሳሌት ለማድረግ በሚያደርጋቸው እንቅስቃሴዎች ሁሉ የእስልምና ቤተ እምነት ከጎናችን እንድትሆኑ ጥሪ አቀርባለሁ። አመሰግናለሁ። አባታችን መሪያችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ሸሃጂ ኢብራሂም ቶፋ ናቸው። እሳቸውም የአካባቢውን የክብር የእውቅና ስጦታ እየተቀበሉ ይገኛሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተሸላሚዎቻችንንም ሰጪዎቻችንንም ተቀባዮቻችንንም እናመሰግናለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ወአላ አሊሂ ወሶህቢሂ ወመዋላህ። ክብር ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ክብር ሼክ አብዱል ከሪም ሼክ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ ክብር አቶ ተመስገን የሀዲያ ዞን ጸጥታ ኃላፊ፣ ክብር ማዕከላዊ ኢትዮጵያ ጸጥታ ኃላፊ፣ ክብር ዶክተር ሼክ ጂላኒ ከድር የኢትዮጵያ ዑለማዎች ሰብሳቢ፣ የተከበራችሁ የመንግስት ባለስልጣናት፣ አመራሮች፣ እዚህ የታደማችሁ የሀዲያ ዞን ኃላፊዎች፣ የሀዲያ ዞን ሽማግሌዎች፣ እዚህ የታደማችሁ እንግዶች ሁሉ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ ይህ ፕሮግራም በለውጡ መንግስት ይህ ፕሮግራም እንዲዘጋጅ አመቻችቶ ሙስሊሞችን አክብሮ የሙስሊሞችን መብት ጥያቄ ዘመናት የቆጠረ ጥያቄ መልሶ ይሄ አንዱ ትምሳሌት የሆነ ፕሮግራም ላይ ይህ ፕሮግራም በመጀመሪያ
ማዕከላዊ ኢትዮጵያ ዞኖች ውስጥ ሀዲያ ዞን ውስጥ የጀመጀመራ ጉባኤ እዚህ በመሆኑ እንኳን ደስ አላችሁ እንኳን ደስ አለን ለማለት ይወዳለሁ። ሀዲያ ዞን ይህ መመደረጉ ሚገርም ነገር አይደለም። ሀዲያ በኢትዮጵያ ውስጥ ምን አይነት ታሪክ እንዳላት ታሪካዊ ሀገር እንደሆነች መሪ የነበረች እና ታሪኳ ከኢትዮጵያ ውስጥ እስከ ውጭ ዓለም ድረስ የታወቀ ሀገር ናት፣ ህዝብ ናት፣ ዞን ናት። ታሪኩ ታሪክን እሚተነትኑ ለሚተነትኑ ወንድሞች ይተዋለሁኝ። ሀዲያ ዞን እኔ እዚህ ሀዲያ ዞን ከገባሁኝ 15 ዓመት አለኝ። በሀዲያ ዞን ብዙ ሰርተናል። አልብር ዴቨሎፕመንት ኤንድ ኮኦፕሬሽን አሶሲኤሽን በሚል ድርጅት በማህበራዊ ጉዳይ ጥቃቅን እና የዲሃ ዲሃ ተዳዳሪዎች እዚህ ከተማ ውስጥ የዛሬ 14 ዓመት ስናከናውንና ስናግዝ ነበርን። ሃይማኖት ሳንለይ ሙስሊሙም ክርስቲያን ወገኖቻችንም ሁሉንም በዚህ ከተማ ውስጥ ያሉት ብዙዎች ያቃሉ ይሄን ነገር። አሁን ጊዜ ተደራጅተው በጥሩ ሁኔታ እንደሚገኙ እናንተ ከናንተ ውስጥ ብዙዎቹ ያቃሉ ታቃላችሁ። ሀዲያ ዞን ትላንትም ዛሬም ነገም ለሀዲያ ዞን እኛ በሚጠበቅ በሚፈልግ ነገሮት ለመተጋገዝ ለመተባበር በጎናችሁ ለመቆም ዝግጁ መሆናችሁ መሆነን አረጋግጥላችኋለሁ። ከዚሁ አንዱ ዋናው ትልቁ በዚህ ዞን ውስጥ ሃይማኖታዊ ማህበራዊ ድርጅት የዛሬ 13 ዓመት አቃቁሜ ሲሰራ ነበርኩኝ። በዚህ ድርጅት ውስጥ ብዙ እንቅፋት አጋጥሞናል። በምንፈልገው ልክ ዞኑን የዞኑን ልማት ለማሳደግ አልቻልንም። ስለዚህ አሁንም አደራ የሚለው ይህ ፕሮጀክት ይህ ድርጅት ተለቆልን ሀዲያ ዞን በሃይማኖትም በማህበራዊም በትምህርትም በሁሉ ነገር ለማልማት ዝግጁ መሆናችን እንገልጻለን። እስከ ዛሬ ድረስ ይህ ፕሮጀክት ወይም ይሄ ማዕከል ተለቆ ቢሆን ኖሮ ብዙ በርካታ ልማቶች እንሰራ ነበረ። ይሄ እንቅፋት ሆኖብናል። በተለይ ፍትህ በተካሰን በፍትህ ለእኛ ተፈርዶልኝ አፈጻጸሙ እስካሁን ድረስ በጃንጅል ሊያስገባ አልቻለም። ስለዚህ እኔ አደራ የምለው ይህ ማዕከል ተለቆ ለተገነባለት ዓላማ ውሎ ወደ ሌላ ልማት እንድንገባ ላሳስብ ልጠይቅ ይፈልጋለሁኝ። በተረፈ እንኳን ደስ አላችሁ እንኳን ደስ አለን። ሀዲያ በድጋሜ በእንዲህ ያለው ደስታ በልማት በሰላም ተመልሰን እንድንገናኝ አላህን እየለመንኩኝ አሰማ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡር ዶክተር ሀጂ ኢብራሂም ቱፋ የኢትዮጵያ ማዕከላዊ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት፣ ለዚህ ጉባኤ ምክርና
اندی لگس نه حساب چون اندیا کافر لدن باخبرت ودزی گازلی. الحمد لله إن الحمد لله نحمده ونستعينه ونستغفره ونستهديه وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدًا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة صلوات ربي وسلامه عليه وجاهد في الله حق جهاده حتى أتاه اليقين فصلاة الله وسلامه مرارا وتكرارا على حبيبنا وشفيعنا وقاعدنا محمد صلى الله عليه وسلم يتكبروا يا إثيوبيا ماكلاوي كلل وانا صدتا هلافي آتو تمسكين كاسا أنا يزون وجوم يمنغست بالدربوج ሁላችሁ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱል ከሪም ሼክ በድረዲን የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን ሀጂ አማን የተከበሩ የኢትዮጵያ ሙስሊሞች وانا مفتي الشيخ دكتور جيلان خدير جمدا يتكبراچو يا اثيوبيا علماء اوچ مفتي اوچ يتكبروا يا ماكلاوي يا اثيوبيا ماكلاوي كلل اسلمنا گداوچ ከፍተኛ ምክር ቤት ፕሬዝዳንት ሼክ መሐመድ ኸሊል የተከበራችሁ ዑለማዎች የተከበራችሁ የሀገር ሽማግሌዎች የተከበራችሁ የዚህ ታላቅ ጉባኤ ተሳታፊዎች ሁላችሁም ከሁሉም በፊት بالله سلام تالي جمراچو ودالهنا السلام عليكم ورحمه الله وبركاته وعليكم السلام ود وندموچ زاري ليت يالو نغاروچ نو ياغاطمون ደስታም ሀዘንም ነው ያየሁት ደስታ ቢያማዝንም እኔ በህርኩበት ሁሉ በሰላም በደስታ በፍቅር በአንድነት ነበር ሙስሊሙ አቀባበል ሲያደርግልኝ የነበረ ዛሬ አንዱ ተቀባይ አንዱ ተቃራኒ ሆኖ ያየሁት ሁለት ወንድማማቾች ከአንድ አባት ከአንድ እናት ያውም በአንድ ሃይማኖት ውስጥ ያሉ ተከፋፍለው በዚህ መልክ ሲያያቸው መከፋፋላቸው ለኔ አድስ ባይሆንም መከፋፋሉ ሊያጠፋ ወስኜ ከባልደረቦቼ ጋራ የመጣሁት አካል እንደመሆነ ይመጣን እኔ ወደዚህ ከመጣሁኝ ከቅርብ ጊዜ በኋላ እንዲህ ያለ አጋጣሚ ከመስማት ውጪ አይቼ ስለማላቅ
አድስኑ ይሆነብኝ ኢንሻአላሁ ተዓላ ይስተካከላል ይወገዳል ይጠፋል አንድነቱ ይመሰረታል ዛሬ ምን መሰረተው የዞኑ እስልምና ጉዳዮች ጉባኤ ብቻ ሳይሆን የዞኑም የክልሉም ብሎም የሙስሊሙም አንድነት بإذن الله تعالى بإذن الله تعالى باوري سايهم باتكبار عندنتو سرطو إزكي غبادرس كل أجنم تكتن يمن سرانا باتكبار من ناسا يهونال إن شاء الله تعالى للاو منغستا جن بزو ወረን ባስፈልግ በተግባር ያሳየውን የለውጥ ቆራጥነት የእኩልነት በተለይም ተገፍቶ ተጨቅኖ ተረግጦ የነበሩትን አካላቶች ቅድማ በመስጠት በዚህ መልክ አልተሳተፉም የምትሉት የተከበሩ የክልሉ ፕሬዝዳንት የተከበሩ የዞኑ ፕሬዝዳንት ክቡር አቶ ተመስገን ካሳ ቀድም 3 ሆኜ እናገራለሁ ስሉ 3 ሰዓት በተሰጣቸው ነበር እንግዲህ 3 እስከሆኑ ድረስ የ3ቱን መናገር እንድችሉ በነሳቸው አሳጥሮ ሶስቱንም እንዳንድ አድርጎ ስላሳጠሩ እኔም እንደዛ መከራለሁ እንጂ ምስጋና የምገባ ከአላህ በኋላ መንግስታችን እናንተን አክብሮ ዛሬ በዚህ በውጥረት ጊዜ ውስጥ የሚገለገልበትን ሄሊኮፕተር ለእናንተ ሰጥቶ እናንተ በዚህ እንድትደሰቱበት እንድትረኩበት ከዛ አልፎ ዘርፎ ከላ እስከታች ኮንታክት ተደራርጎ የተከበሩ የኢትዮጵያ ፖሊስ ጸጥታ መሪዎች ኮሚሽነሮችና ጄነራሎች እርስ በራሳቸው ይሄንን ሰላም ጸጥታ መሬት ለማውረድ እየሰሩ ባሉበት ወቅት ከራሳቸው ችግር አካፍሎ እናንተን የኢትዮጵያ ሙስሊሞች አንድነት ለማበርከትና ያለፉት ሰይራዎች ስረግጧቸው የነበሩትን ጉዳዮች ለማካካስ ዛሬ ይሄንን የመሰለ አቀባባል ከላይ ጀምሮ እስከ ታች ድረስ በአይናችን ያየነው አድንቀንም የማንጨርስ በመሆናችን ይሄንን ኒዕማ መዘንጋትም ሆነ ማርሳት ሁሉም እንደሌለብን እንደ ኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት በታሪክ የምመዘገብ ሆኖ እንደቆየ ደራ ለማላት ፈልጋለሁ። የታሪክ መዝገቦች በመሐከላችን ስለሚገኙ ይሄንን ካልኩኝ በኋላ ኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲሱ مجلس ማለት ይቻላል ምናልባት አብዛኞቻችሁ ታውቃላችሁ ብዬ ገምታለሁ ከየት ተነስተን የት እንደደረስንና የት እንደነበርን
የዛሬ ሁለት አመት አከባቢ አንድ አመት ተኩል በፊት የት እንደነበርን እንዴት እንደነበርን ምን ላይ እንደነበርን አይደለም እኛ ለመንግስታችንም ራስ ምታት የሆና የመከፋፋልና የስቃይ ተግባሮች ውስጥ ከነበርን በኋላ الحمد لله ይኸው ዛሬ አንድነታችን ተረጋግጦ በኢትዮጵያ በዚህ በሰፊው ሀገር ውስጥ አንዳንድ ዛሬ እንዳየኑ አልፎ አልፎ ያለ መግባባት በጥቂት ቢኖሩም ከመቶ ዘጠና ሙስሊሙ አንድ ሆኖ ዛሬ አላማቸውን ከመንግስት ጋር እጅና ጓንት ሆኖ እያካሄደ እንገኛለን። አላማችን የመከፋፋት ሳይሆን የአንድነት ነው። አላማችን የመገፋፋት ሳይሆን የመደጋገፍ ነው። የይቅርታ ነው። ተቻችለን ሳይሆን ተባብረን በይቅርታ ያለፈውን ሁሉ ይቅር ብለን እኛ ይቅር ስንል አላህ ይቅር ይለናልና ይቅር ሳንባባልማ አላህ ይቅርታውን ስለምነፍገን እንደው በአላህ ለአላህ የምትሰሩ ሰዎች ከአላችሁ እልህ አያዋጣንም ቅን በቃል አያዋጣንም የትም አያደርሰንም አንዱ አንዱ መግለል መግፋት የትም አያደርሰንም ይሄንን ስል በልመና ብቻ ሳይሆን እኔ ባያስኩት አላማና ተግባር በአላህ ፍቃድ ዑለማዎቻችንን በግንባር አስቀድመን የዑለማዎቻችንን መመሪያ ተቀብለን ሁሉም የምንመራ እኛ በዑለማዎቻችን ነውና በመላ አይደለም በሳይንስ አይደለም በሌላ ዕውቀት በሌላ ትምህርታዊ አይነት አይደለም ዲናችን በቂ ነው الله يقول سبحانه وتعالى اليوم اكملت لكم دينكم واتممت عليكم نعمتي ورضيت لكم الاسلام دينا نملو يتسطن ملو دين نو ملو دين سبال يا الدنيا ونم يا اخره ونم دين نو يتسطنو ملو دين ملو ممريا ملو اوقات يزن ዓለምን መምራት የምችለውን ዲን ይዘን በዚህኛው ዲን ባላ መተክበራችን አንዳንድ ቦታዎች ክፍተቶች ይታያሉ። ይሄንን ማድረግ የምችሉ ወደ ተክባር እንዲያመጡን የምመሩን ዑለማዎች በየቦታ መኖር አለባቸው። በሳይንስ ሳይሆን የምንመራ በቁርአንና በሐዲስ ነው። እንዲሁም በፉቅሃዎች በዑለማዎች መመሪያ ነው ምንመራ። የድሮ መከፋፋል ስም መሰጣጣት ጀርባ መሰጣጣት በብዙ ስም ስንጠራ ቆይተናል። ይሄ ተሰርዟል። ግንባራችን ላይ የተለጠፈ ነገር የለም። መጥፎ ታርጋ ስለጠፈብን የነበረ ያለፈው አገዛዝ ነው። ያለፈው አገዛዝ እኛን ለመግዛት ከፋፍለህ ግዛ እንደሚባለው ሁሉ ፈርቅ ተሱት የምለውን ይዞ ከፋፍለህ ግዛ የምለውን ሙስሊምን አከፋፍለን የሙስሊምን አከፋፋይ ከውጭ አስገብተን ኢትዮጵያ ሙስሊም ተከፋፍሎ ስለማያቅ
ከውጪ የሚመጡ ማከፋፋት ስለሚችሉበትና ይሄንን ስልት አስገብተን ሙስሊሞቹ እየበዙ ነውና አከፋፈለናቸው እንገዛቸዋለን በሚል ከተለያዩ ሀገሮች ካድሬዎችን አስገብተውብን ሲያከፋፍሉና ሲያባሉን ሲያሳድዱን ሲገሉን የነበረ ሩቅ አይደለም ሁላችንም እናስታውሳለን الحمد لله يا أجزاز طفتوا على هون يمتى أجزاز يا ياچو كراساچو بلا ميازن اللهچو مدغفاچو مغنباچو حبتوننا راسون لنانته ساتو قدما ساتو اندا ياچو ميانكباكباچو مرينو يا لنا الحمد لله رب العالمين يهنن باغنناو ادلنا قنا مري قني قنا منغست غارا اجنا غوانت هونن يالفاون قرشو منا قوسلم ساناناسا يقر تبابلن لودفيت بأغارة بأندنات بسلام بلمات يمن قتل مهوناتشن مزنغات لساعات ميلبن ليلو عندو يمجلس عندو يليلة የመግለል ስራ የምንሰራ ከሆነ አይጠቅመንም ብቻ ሳይሆን ያጠቀናል አንድንም መግለል የኛ ዓላማ አይደለም አልተረዳችሁም መሰለኝ እኛ እንደ ኢትዮጵያ የሃይማኖት ተቋማት ሰባት የተባበሩት የሃይማኖት ተቋማት መሪዎች ማለት ቤታ እምነቶች ሰባት ቤታ እምነቶች ተባብረን ተፋቅረን ተስማምተን አብረን እየሰራንና እጅና ጓንት ሆነን ሁሉንም ሃይማኖት አንዱን ከአንዱ ሳናስበልጥ ሁሉንም በመተባበር በአንድነት እየተጓዝንበት ያለበት ጊዜ ነው አሁን ጊዜያችን እኔ ከሰባቱ የተባበሩት የኢትዮጵያ ሃይማኖት ተቋማት ከበላይ ጠባቂዎች አንዱ ነኝ እንዴት አድርገን አንድ እንደሆንና በአንድነት እየሰራን ብታዩ ይገርማችሁ ነበር አይደለም የአንድ እምነት መከፋፋል ሌላውም ቢሆን እምነቱ ተጠብቆ አንዱ የአንዱን እምነት ውስጥ ሳይገባ ተከብሮለት ተጠብቆለት የራሱን እምነት በነጻነት ያካሄደ እንዲሁም የጎረቤቱንም እያከበረ ጸጥታውን እየጠበቀ እየተከባበረ በሄደበት ጊዜ ውስጥ ነው ያለ ይሄንን ፈላግ መከታል የሁላችንም ግዴታ ነው ውዴታ ሳይሆን ግዴታ ነው ለመኖር ስንርኛ ለመኖር ስንር ጎረቤታቾችን ጎረቤቶቻችን በሰላም መኖር ወሳኝ ጎረቤቶቻችን በሰላም ካልኖሩ እኛ በሰላም እንኖራለን ብለን ካንቱ ምኞት ነውና የጎረቤቶቻችን ከራሳችን አልፈን የጎረቤቶቻችን ሰላምን
مطبق ماكبرنا ماسكبر قدنو يراساتين هيمانوت لماكبر سبال لماسكبر سبال يليلاون هيمانوت ماكبر بجازايون ماسكبر انداي نكا مطبق يانن سنطبقنو يراساتين من مطبق منچلو እኔ ለራሴ ምን ችግር አለብኝ? ሰላም ነኝ ብዬ ከተቀመጥኩኝ በሽታው ይተላለፋል አይተናልና ያ እንዳይዛመት በአለበት መቅደት በሰላም በመነጋገር በመተባበር አንዱ አንዱን በመናቅ እኔ ተመችቶኛል እኔ ባለስልጣን እጅ ያለው እኔ ወንበር እጅ ያለው እኔ ባቂ ወገን አለኝ ይሄ በፍጹም አያዋጣም እኔ ተቀመጥኩበት ወንበር የኔ ሳይሆን የኢትዮጵያ ሙስሊሞች ወንበር መሆኑን መዘንጋት የለብኝም ይሄ ወንበር የጋራ የሁሉም نبياتين بالوت مسرت صلى الله عليه وسلم من صلى صلاتنا واستقبل قبلتنا واكل ذبيحتنا وذلك المسلم امستون يسجد ودقبلاتين يتملس እኛ ሐላል ያረግነውን የበላ ሁሉ ሙስሊም ነው ብሎ መስፈርቱን ያስቀመጡት ነብያችን ሰለላሁ ዐለይሂ ወሰለም ከዚህ መስፈርት ወጥን አከለ ሱፊያ አከለ ሰለፊያ አከለ ምንጥስዮ አከለ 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 ወሃቢያ ወላ ጂኒ የብጥስጥስም ጥለናል አይሰራ ይሄ በጥስጥስም ታባጣጥሶ ብቻ ሳይሆን ተቃጥሎ አልቋል። እኛ ሙስሊምነን ሙስሊምነታችን በቂ ነው። ሙስሊም መሆኑ ብቻ በቂ ነው። እንደሰው እንሳሳታለን ልንሳሳት እንችላለን። ስህተታችን ማስተካከሉ ግድና ግድ ነው። በኃይል በመሳራ ሳይሆን በአፈሙ ሳይሆን በመመካከር በመነጋገር በመቀራረብ ያሰማችሁ ስሙ በአሁኑ ማጅልሳችን ላይ ገለልተኛ ነኝ ብሎ ያለ አካል ካለ ችግር አለብኝ ብሎ ምልክ ካለ ሙሉ ለሙሉ ሰላም የሚፈልግ ከሆነ ፖለቲካን የማያቀላቅል ከሆነ በግልጽ የምታወቀው እኛ ከፖለቲካ ጋላልተኛ ነን። እስልምናን ይዘን እስልምናን ካባ ለብሰን ፖለቲካ ምናራምድ ከሆነ ቦታ የለንም። ፖለቲካ ባለቤት አለው አለው ራሱን የቻላ አገር አቀፋዊ መሪ አለው። እኔ እንደ ሙስሊም ሳይሆን እንደ መጅልስ ማለቴ ነው። እንደ ሙስሊም ከፖለቲካ ውጪ ከፖለቲካ ውጪ አይደለም። እንደ ሙስሊም እንደ አንድ ሙስሊም ግን እንደ ተቋም ከፖለቲካ ነፃ ነኝ። እንደ ተቋማችን ከፖለቲካ ነፃና ነፃ ተቋምንና
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትንና ፖለቲካን በጋራ አስከዳለው የሚል አካል ካለ ተሳስተዋል። በሀገራችን ፍጹም አይፈቀድም። በእስልምና ስም በግል ስም ይቻላል። እንደ ግል ይችላል። እስልምናን አይወክልም እንጂ እስልምና ወክሎ ፖለቲካ ማራመድ አይችልም። ስለዚህ ፖለቲካ እንዳለ እናከብራለን። በሱ ነው ምንመራ ሀገሪቷ ምትመራ በሱ እንደሆነ እያወቅን እጃችን ሳንከት የራሳችን ተቋም እንደ ተቋም እስልምናን ይዘን አንዱን ገለልተኛ አንዱን ባለቤት ሳናደርግ ይህ ቤት ይህ ተቋም ይህ መجلس የሁሉም ላኢላሀ ኢላላህ ላለ ሙስሊም ሁሉ እኩል መሆኑን በደንብ እንድትረዱ ፈልጋለሁ። ውስጥ ያሉ ሹክቻዎች ካሉ እንዳልኳችሁ ማንንም ገለልተኛ ሳናደርግ አቅርበን ለሰላም ፈላጊዎች ትክክለኛ እስልምናውን መርሆ ይከተላሉ ብሎ ላለው አካል ሁሉንም ለመፍታት አሁንም ደግማለሁ ዝግጁነታችን ከወዲሁ እናሳያለን። ቀድም ወጪ መንገድ ላይ ያየኋቸው ወንድሞቻችንም እናነጋግራቸዋለን። ችግራቸውን እናያለን፣ እንሰማለን። ችግሮቻቸውን በሸሪአ መሰረት መፍትሄ እንሰጣለን ኢንሻአላሁ ተዓላ። ቀድም የዘየርኩት ፕሮጀክት ወይንም ትምህርት ቤቶች ከመስጂድ ጋር የተያዘውን አይቻለሁ። ብዙ ዕውቀት ባይኖረኝም የተወሰኑትን ወሬ ሰማለሁ። ድንገት መጥቼ ያየሁት የሚያሳዝን ጉዳይ ነው። የሙስሊም የኛው ተቋም ነው። ተቋማችን አገልግሎት ሳይሰጥ በዚህ መልክ ተገንብቶ ቀድም ከክቡር ሼክ ሱልጣን አማን ስንሰማ የነበረ ያለ አገልግሎት ይሄንን አመት ማስቆጠሩ በጣም ያሳዝናል። ምንም አገልግሎት ላይ እንዳለ ባየሁት አይኔ አዝኜ ነው የሄድኩት። የሙስሊም እስከሆነ ድረስ የማንም ይሁን የማንም ገንቢው ክፍል ለሙስሊም ነው የገነበ፣ ሙስሊም እንዲገለገለበት ነው። የትኛው ሙስሊም ጥቁር ነጭ አይደለም። ሁሉም ሙስሊም በተለይ የዚህ አካባቢ ሙስሊም እንዲገለገለበት ነው። ያለ አገልግሎት በግልኝነት ይዤ ሌላው እንዳይገለገልበት ለታለመት አላማ እንዳይውል ለራስም እንዳልጠቀምበት ሌላም እንዳይጠቀምበት እከለክላለሁ የሚል አካል ይኖራል ብዬ አልገምትም። ቢኖርም ኢንሻአላሁ ተዓላ ይስተካከላል በአላህ ፍቃድ። ለምን ስትሉ መንግስት እኮ የራሱ ቢሆን በዚህ መልክ አያይም ነበር። ወደ ልማት ያስገባል። የሙስሊም ተቋም ነው ብሎ እኮ ነው ክብር ሰጥቶ በሰላም ይሄን አመት ሁሉ የጠበቀልን። ሰላም ሲኖር
ሁሉም ይኖራል ሰላም ከሌለበት ደሞ ሁሉም መኖር አይችልም ወይ ለማግስት አልሆነ ወይ ለሙስሊሙ ለተባለው ዓላማ አልሆነ እንዲሁ የተወሰኑት ግለሰቦች ለሁሉም አገልግሎት እንዳይውሉ የሚያደርጉ ከሆነ ማን እንደሆነ እንደምናየው እንዳለ ሆኖ ለወደፊት ግን ኢንሻአላሁ ተዓላ የማንም ይሁን የማንም ለሙስሊሞቹ ለአካባቢ ሙስሊሞቹ አገልግሎት እንድስፋፋና ኢንሻአላሁ ተዓላ ለተአለማለት ዓላማ እንድውል እናገዛለን ኢንሻአላሁ ተዓላ። ሀዲያ ዞን የእስልምና ጉዳዮች ዞን ምስረታ ይላል። እኛ እስካሁን እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተለይ በፕሬዝዳንት ደረጃ አይደለም የዞን የክልልም ብዙ ተሳትፈን አናቅም በፕሬዝዳንት ደረጃ ማለቴ ነው። ስራ አስፈጻሚዎች አሁንም እዚህ ውስጥ አሉ። በክልል ደረጃ ሲሳተፉ ነበር ሲያደራጁም ነበር ይቀጥላሉ። በዞን ደረጃ ግን ለመጀመሪያ ጊዜ መሆኑን እንድትረዱልኝ ፈልጋለሁ። ይሄንንም ውድ ወንድሞቼ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ሼክ መሐመድ ኸሊል ኡስታዝ ወና ጻፊ ሳድቅ ነው ሳድቃው እና ባልደረቦቻቸው እና ሌሎች ወንድሞቻችን እዚህ ውስጥ ያሉ ስማቸው መጥራት ማልፈልጎ እንደው በአላህ ብለህ ካል መጣ በአላህ ይዘንሃል ታብዬ የዚህ አከባቢ ውስጥ አዋቂ የተከበሩ ተቀዳሚ ምክትል ፕሬዝዳንትን በመማከር የግድ የወንድሞቻችን ጥሪ ማክበር አለብን ብለን ነው የመጣነውና ወደ ዞን ወርደን ልምድ ሆኖብን እንዳንሰራ ይሄንኑ አውቃችሁልን የዛሬ የመጀመሪያ ነውና እናንተን ጥሪ አክብረን ነውና እኔ ጣልቃ ገብነትን ሲያወግዝ የነበረ ክልሉ ዞኑን ለመደራጀት በቂ ነው ክልሉ በቂ ነው ለምንድነው የተፈለግነው ብዬ ሳየው አሁን ያገኘሁት ምልክት አለ። አሃ ለትልቁ ፕሮጀክትና እስላማዊ ማዕከል መሰረት ለማጣልና ድንጋይ መሰረተ ድንጋይ ለማጣል እንደሆነ ተረዳሁኝና አዎ ይሄ ይገበናል በሚለው ወስጃለሁ። ቤቱም በዚህ እንድረዳ ጣልቃ ገብነት እንዳልሆነ ይሄንንም ስንል ዳሞ ዞኑ ላይም ሆነ አይሆን ታች ቀበሌ ላይ የሙስሊም ችግር ካለ ገብተ መስተካከል የሚያግደን ነገር እንደሌለ የተመሰረተው ምስረታ አድል ላይ የተመሰረተ ፍትሃዊ ላይ የተመሰረተ ከሆነ ደስታችን አንችልም። ፍትሃዊ ካልሆነ እኔ የምፈልገው የትም በዚች አላህ ባስቀመጠኝ አጭር ጊዜ ውስጥ ፍትሃዊ ያልሆነውን ማንኛውንም ነገር ጭንቅላቴም አይቀበልልኝም። የትም ይሁን የትም ምርጫ ፍትሃዊ መሆን አለበት። ፍትሃዊ ያልሆነ ምርጫ በወገናዊነት በስልጣን በእውቀት
ወደ መስጂድ እንደ ተባለው ወደ መንግስት አካላት በመቃረብ እንደደረግ ማንኛውም ምርጫ እንደማንቀበልና በደረግም ተሰርቶም ቢገኝ ሐቁን ጠብቀን ግራና ቀኙን ጠብቀን ሳንፈራረጅ የምናስተካክል ማሆናችንን በዚህ አጋጣሚ ለመግለጽ ወዳለሁ። ትልቁና ዋነኛው ምርጫ ኢንሻአላሁ ተዓላ ከአመት በኋላ ስለምቀርብ እስከዛ ባለንበት ሁላችንም ተባብረን ተቃቅፈን ችግር ካለ ወንበር ጠረጴዛ ዙሪያ ቁጭ ብለን የምንፈታና ጭቅጭቅ ከራሳችን አሳልፈን መንግስትን እንደማናስቸግር በዚህው አጋጣሚ አደራ ለማላት ወዳለሁኝና ኢንሻአላሁ ተዓላ ሀዲያ ዞን እስልምና ጉዳዮች ከፍተኛ ምክር ቤት እንደሁም የደቡብ የማዕከላዊ ኢትዮጵያ ክልል በጠየቃችሁት መሰረት መንግስታችንም ቀና መልስ ሰጥቷችሁ በነጻነት በዲሞክራሲ በፈለጋችሁት መሰረት ክልል ሆናችሁ ብቻችሁን ከወንድማችሁ ጋራ ይሄንን የመሰለ አጋጣሚ በማገኘታችሁ እንደ መንግስትም እንደ ሙስሊምም እንኳን ደስ አላችሁ ለማላት ወዳለሁ። ይሄንን ያገኘነውን እድል ሁላችንም ታይዘን እጅ ለእጅ ተያይዘን አጠናክረን እንድንቀጥል በዚሁ አጋጣሚ አደራ ለማላት ወዳለሁ። ኢንሻአላሁ ተዓላ ከዚህ በላይ ሊወስድባችሁ ስለማልፈልግ ትላልቅ ዑለማዎች እኛን የሚመሩ በመሐከላችን ይገኛሉ። ከዶክተር ጀይላን ቀጥሮ ከዶክተር መሐመድ ሐሚድዲን ትላልቅ መሪዎች እንደ ኢትዮጵያ ብርቅዬ ዑለማዎች በመሐከላችን ይገኛሉ። አንድነትን ለማፍራስ የምትፈልጉ በዚሁ አጋጣሚ የአህመድ ዲን ጀበልን ክታብ ብታነቡ አፍራሽነት ከየት እንደመጣ የት እንደደረሰ እንዴት እንደተስፋፋ መልሳችሁ ራሳችሁን ልትገመግሙበት የምትችሉ መጽሐፍ ነው። አጋጣሚ እሱም በመሐከላችን ይገኛል። ጊዜ ካገኛችሁ የአንድነት ባህሪን ከነዚህ መረዳት ትችላላችሁና ዑለማዎቻችን ዛሬ ያስቸገርኳችሁ እኔ ነኝና በሄሊኮፕተር መጣሁኝ። በሄሊኮፕተር ደሞ እየተመለሸ ሲህ ደሞ ይሄንን እድል አላገኛችሁም። በአንድ በኩል ደስታ ነው፣ በአንድ በኩልም ይሄ ያሳሰበኝ ነው። ሆኖም ግን የመጀመሪያ ነው እንጂ የመጨረሻ አይደለም። በሌላ ጊዜም ቢሆን ኢንሻአላሁ ተዓላ ተመልሶ እናንተ እንዲያስተምሩ ኢንሻአላሁ ተስፋ ስላለኝ በተረፈ በአጠቃላይ የዚህ አካባቢ ችግር አሁን በአየሁት መሰረት አንድም ጊዜ ያላጋጠመኝ እዚህ በር ላይ የገጠመኝ የመፍቴ የፍትህ ፈላጊዎች ተሰልፎ በአሉበት አልፌ ቅር ያለኝ ነው እዚህ የመጣሁት። አሁን ቀጥታ እነሱን ነው የሚያነጋግረው። እኔ ወንድም ሴትም ሳይቀር እኔ የሁሉም አባት ነኝ፣ የሁሉም የሙስሊም መሪ ነኝ። ማንንም ገለልተኛ አላደርግም። እኔ ማንንም ችግሩን ይንገረኝ ኢንሻአላሁ ተዓላ ከአላህ ጋራ በወንድሞቼ ጋራ ፈታለሁ። የሥራ አስፈጻሚ አባላት ብዙ እዚህ ውስጥ አሉ። በተለይ ደቡብ የድሮ ማለቴ ነው፣ የደቡብ እንደ ድሮ ተወካዮች እዚህ ውስጥ ማአት አሉ። ምናልባት ዛሬም ከኔ ጋራ እኔ ለማሸኘት ተመልሶ ማጥቶ ያለውን ችግር ከተነጋገርን በኋላ ፈትሾ ሊፈቱ የሚችሉ መሆኑን በዚህው አጋጣሚ
መንግስታችንም ዛሬውኑ እንደተባበረን ሁሉ ለወደፊትም ይሄንን ትብብር ቀጥሎ ያሉትን ችግሮች ከስር ነቅሎ በሰላም እንዲፈታ እንዲያግዘን በዚህ አጋጣሚ አደራ ማለት ፈልጋለሁ። አመሰግናለሁ። እኛ በዛሬው ዕለት ባዲያ ዞን ውስጥ በሚገኙ ከተማ አስተዳደሮችና ወረዳዎች ምክር ቤት ስራ አስፈጻሚ ሆነን ስንመረጥ ህዝበ ሙስሊሙን በህግና ደንብ መሰረት አንድ በማድረግ ያለ ልዩነት በታታሪነት በታማኝነት በሐቀኝነት ለማገልገል በአላህ ስም ቃል እንገባለን። በአላህ ስም ቃል እንገባለን። በአላህ ስም ቃል እንገባለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መረጋጋት ተዘጋጅቶ ራስን በመወያ ቦታ ላይ በሚከተለው ሴሽን መስረቲን ጋር ለመጣል ዛሬ ግን የመጡ እንግዶችና አባቶቻችን መስረቲን ጋር እንዳስቀመጡልን ወስደን እንደ ማይከላ ኢትዮጵያ ክልል መንግስትም እንደ ሪያ ዞንም እንደ ሆሳና ከተማ እንደተሰራ መስረቲን ጋር እንደተጣለልን አርገን ወስዳለን። ስናዘጋጅ ደግሞ በዚህ አይነት መልክ ሰፋ ያለን ባይሆን አሁን የመጡ ትልልቅ አባቶቻችንን ራሳችን ኢኒሼቲቭ ወስደን አምጥተናቸው መስረቲን ጋር እንድትይሉ ፕሮግራም እንደ መንግስትም የሚነስ ሆኖ ነገር ግን ዛሬ ውይይታችን የሀዲያ ዞን የእስልምና ጉዳዮች ምክር ቤት ምስረታ ብቻ ሳይሆን ለእስልምና ለሀዲያ እስልምና ባህላዊ ትልቅ የግንባታ ፕሮጀክት መስረቲን ጋር ለመጣል እንደተመጣ ነው ፕሮግራሙን እኛም ያዝነው። ዛሬም ታሳቢ አርገን ምንወስደው መስረተ ድንጋዩ ፕሮሚስድ ሆኖ እንደተጣላ አርገን ይዘን ግን ፕራክቲካሊ መሬት ላይ አሁን ባልኩል ፕሮሲጀር ውስጥ ሆነን ቢናይና አሁን ቀሪ ሰዓት እንግዶች እንዲያርፉ ቢታረቁ በአክብሮት እጠይቃለሁ። አላሁ አክበር፣ አላሁ አክበር። እንግዲህ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮቻችን በእያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ በማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድሩ መቀመጫ በሆነችው በሀዲያዋ ሆሳና ከተማ የተገኘንበትን ሁነት እንደቃኛችሁት በጣም ያምር ነበረ። የፌዴራሉ መንግስት ልዩ ትኩረት በመስጠት ለዛሬ ለዚህ ታሪካዊ ጉባኤ በሄሊኮፕተር ጭምር ነው ዶክተር ሼክ ኢብራሂም ቱፋ እዚህ ልኡካቸውን በማስከተል እዚህ የተገኙት። እሳቸውን አቀባበል ጭምር ጎበኘን፣ በጣም ያምር ነበረ። ከዛ በመመለስ ደግሞ ወደ አዳራሽ አመራን። አዳራሽ ባመራንበትም ሂደት እንደተመለከታችሁት የነበረውን ተቃውሞ ተመልክታችኋል። ያም ተቃውሞ የተመረጠው መጅሊስ እኛን አይወክልም የሚሉ ግሩፖች ነበሩ። ያንን ደግሞ ፕሬዚዳንቱ የኢትዮጵያ እስልምና ጉዳዮች ፕሬዝዳንት እንዴት አድርጎ የፈቱበትን መንገድ አይታችኋል። ሁሉም ሙስሊም አንድ ነው፣ ወደ አንድነት መምጣት አለበት፣ መከፋፈል አያስፈልግም፣ አንድ መሆን አለብን ጭምር ብለው ያሉትን ነገር አይተናል። በጣም አዝናኝ ነው። በዚህ መሀል ደግሞ ከኡስታዝ አህመዲን ጀበል ጋርም አጭር ቆይታ ያደረግንበት ሂደት አለ። ከነ ኡስታዝ መሐመድ ከድር ጋር ቆይታ አድርገናል። የክልሉ እስልምና ጉዳዮች ምክር ቤትም የተነበረውን ሂደት በማስመልከት ኢንተርቪው አድርገናቸው ነበረ። እንዲሁም ምክትል ጸሐፊያቸውንም አግኝተን አነጋግረናቸዋል። መድረኩ እጅግ ያማረ ነው። በጣም ሆሳና ከተማም የአዲሱ ማዕከላዊ ኢትዮጵያ ክልል መቀመጫ እጅግ ውብና ማራኪ ቆይታ ነው የነበረን። ባየነው ነገር እኛ እጅግ በጣም ደስተኛ ነን። ፕሬዚዳንቱ እዚህ መምጣታቸው ዛሬ ይጣላል የተባለው መሰረተ ድንጋይ ለሌላ ጊዜ ፖስትፖንድ ቢደረግም ነገር ግን ይህንንም የነበሩት የመንግስት ተወካዮች ኃላፊነትን መውሰዳቸውን ተመልክተናል። እጅግ ደስ የሚል በመንግስትም በኩል ያለው ተነሳሽነትና ተቀባይነት በጣም ደስ ይላል። ከተማዋም በጣም በሚገርም መነቃቃትና እድገት ላይ የነበረችበትን ሁኔታ ተመልክተናል። ስለዚህ ሌላ ቀጣይ መሰረተ ድንጋዩ በሚጣልበት ፕሮግራም እለት እንደምንመጣ ተስፋ እያደረግን
የነበረው ቆይታ ግን በጣም ደስ የሚል ጊዜ ነው የነበረን። አሁን እዚህ መናሪያው ላይ ነው የምንገኘው። ፕሮግራማችን አጠናቀን በዚህ ሰዓት ላይ ይሄንን ፕሮግራም ወይም ደግሞ ይሄን መልእክቴን ሳስተላልፍላችሁ እዚህ ሆሳና መናሪያ ላይ ሆኜ ነው። እናንተም በተመለከታችሁት ፕሮግራም ቁም ነገር እና እንዲሁም ደግሞ አስተማሪ የሆኑ ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ለነበረን ቆይታ ከልብ አመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።